but አንድ ሁለት ሶስት የአዲስ አበባ ከተማ አስተዳደር የከተማዋን ሰላምና ጸጥታ ለማረጋጋት ከመያከናውናቸው ተግባራት መካከል በጎ ፈቃደኛ የህብረተሰብ ክፍሎችን ከፖሊስ ጋር በማቀናጀት እየሰራ ይገኛል። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥንም በለሚኩራ ክፍለ ከተማ በመሽቱ የጸጥታ ስራ ላይ ቅኝት ያደረገ ሲሆን የአካባቢው ነዋሪዎች ከዚህ ቀደም ይገጥማቸው የነበሩ ንጥቂያና ስርቆት ስጋቶች አሁን ላይ መቀረፍ መቻላቸውን ተናግረዋል። በፊት በጣም አስቸጋሪ ነበር። በጣም ሌባ የሚበዛበት ሰዓት ነበር። እንደገና በመኪና ቪቲክስ የሚባል መኪና በሱ ይመጡ በጣም ያስቸግሩን መንገድ መሄድም ራስዎ አልቻልንም። ስለዚህ አሁን እዚህ ሰልጥኖ ከመጡ በጎ ፈቃደኞች ከመጡ በኋላ በጣም ተደስተን ነው የምንኖረው። በጣም በከፍተኛ ስጋት ላይ ነበርን። በፊት ደረጃ ወደ ደረጃ ሲወረድ ደረጃው ስር ተቀምጦ ያጠቃሉ። እዛ ስር ነው ሺሻውንም ጫቱንም በወጣት እንትን ተሸፋፍኖ ጥቃት የሚያደርሱት። አሁን ግን አራሳት ላይ የምንወጣለን። ሌሊትም 12 ሰዓት ተነስተን ወደ ስራ እንሄዳለን። 11 ሰዓት ላይ አሪፍ ነው በጣም። አንዴ እኔ ታክሲ ላይ ወርጄ በእናት አድርሰኝ ያለች ልጅ ነበረች እና እኔ የቤት ያደረስኳት። እነዚህ ከመጡ በኋላ ግን በጣም አሪፍ ነው። ሴቶቹም አይፈሩም እኛም አንፈራም። እኔም አሁን በጊዜ አልገባም፣ ምክንያቱም ያው ወጣት ነው በጊዜ አልገባም እና አሁን አሪፍ ነው። አያቸዋለሁ፣ ሳይለብሱም አያቸዋለሁ። ጓደኛዬ ራሱ አለ አንድ ከማል የሚባል ልጅ ራሱ ሳይለብስ ራሱ እዚህ አግኝቼዋለሁ። እኔ 7 ሰዓት 6 ሰዓት ይዞራሉ። በጣም አሪፍ ለውጡ አሪፍ ነው። በዚህ ቀጥሉ። ከጸጥታ አካሉ ጋር በቅንጅት የሚሰሩ በጎ ፈቃደኞችም ተገቢውን ስልጠና ወስደው ወደ ስራ ከገቡ በኋላ የተገኙ ውጤቶችን ለማስቀጠልና የጋራ የሆነው ሰላምን ለማስጠበቅ እንደሚሰሩ ተናግረዋል። ካሁን በፊት እዚሁ ንግድ ባንክ አካባቢ እንደዚሁ አንድ ጸጉረ ልሙጥ ገጠመኝ። የንግድ ባንኩ ይሄ ኢቲኤሙን ካሜራ እያነሳ ያስቀምጠዋል። ካሜራ እያነሳ ይሰበስባል። በቃ በካሜራው ሙሉ ስልክን ክፈት አልከፍትም። ስልኩን ቀማ ነው ቀማነውና ቀጥታ ወደ አደባባይ ወስደን ለአካላ ያኛውም ሲቪል ስለነበረ ወስደን ሰጠናቸው። እኛ ወደ ቦታችን ተመለስ ያን ያስገደደን ሙሉ በሙሉ ኮንፊደንስ ወጣ። ሁሉም ሰላሙን አስገድዶት ሰላም ወርዶላታል። ኢትዮጵያ በመጀመሪያ መታወቂያቸውን እንጠይቃለን። መታወቂያ ከያዘ ሰላማዊ ሰው ከሆነ በሰላም እንሸኘዋለን። የተለየ ኬዝ ያለበት ከሆነ ወደሚመለከተው አካል ይዞ በመሄድ ያለውን ነገር እንፈታለን። ማንንም ያስገደደን የለም። በራሳችን ፍላጎት ነው የምንሰራው። የራሳችንን ሰላምና የሀገራችንን ሰላም ለማስጠበቅ ስንል የምንሰራው እንጂ የሚከፈለን ነገር የለም። በበጎ ፈቃደኛነት ማንኛውም ሰው እንደኛ ታትሮ ቢሰራ የተሻለ ደረጃ እንደርሳለን። ሀገራችንንም እናስጠብቃለን፣ የራሳችንን ሰላም እንጠብቃለን ማለት ነው። በለሚኩራ ክፍለ ከተማ ከበጎ ፈቃደኛ የሰላም ሰራዊት ጋራ የአካባቢን ሰላም ለማረጋጋት ባለፉት 9 ወራት የተሻለ የወንጀል መከላከል ስራ መሰራቱ ተገልጿል። ከዚህ 3 ወር በፊት የነበሩት 9 ወሩ ስንገመግም በየቀጠናው አስቀምጠናል። ከቀጠናው የዚህ ቀጠና ወደ 24 ወንጀል ነበረው። ሌሎች ቀጠናዎች ግን በ16 እስከ 15 ያሉ ናቸው። ቀጠና 1 የሚባለው ይሄ ኮንዶሚኒየም ዙሪያ ያለው ግን ወደ 24 25 ወንጀል ተፈጽሞበታል። አሁን ግን ተሌሎች የተሻለ ደግሞ ይሄ ኮንዶሚኒየም ዙሪያ ያለው በጣም በ10% በሚባል በጣም የቀነሰ ሁኔታ ነው ያለው። ከበጎ ፈቃደኛ የሰላም ሰራዊት ጋር ጥምረት በመፍጠር እየተሰራ የሚገኘው ጸጥታ የማስጠበቅ ስራ በአንድ አካል ብቻ የሚከናወን አለመሆኑና ከአጎራባች ክልልና ቀጠናዎች ጋር እየተሰራ ስለመሆኑም ነው የተነገረው። ከጎረቤት ወረዳዎች ጋር አብረን ነው የምንሰራው። ከዛ ውጪ ወረዳችን ከኦሮሚያ ክልል ጋር የሚያዋስን ወረዳ ነው። ከነሱ የጸጥታ አካላት ጋር ተቀናይተን የምንሰራ ይሆናል። የግንኙነት ጊዜ ያስቀምጠን በየጊዜው እየገመገምን ይህንን ሁኔታ እያየን እየገመገምን ነው የምንሄደው ማለት ነው። ከዛ ውጪ ከጎረቤት ወረዳዎች ጋር ህዝባዊ ሰራዊቱ ተቀናይቶ እየሰራ ይገኛል። ከዚህ ቀደም ለአካባቢው ስጋት የነበሩ ሁነቶች እንዳይገጥሙና በዘላቂነትም እንዲቀረፉ ከህብረተሰቡ ጋር በቅንጅት እየተሰራ የሚገኘው የአካባቢ ጸጥታ የማስጠበቅ ስራው በቀጣይም ተጠናክሮ እንደሚቀጥል ተገልጿል።